እንግዲህ ይሄ ሁሉ አልፎ ዚደርሻለሁ በእናንተ ድጋፍ በእግዚአብሔር ድጋፍ በድንግል ማርያም ድጋፍ ዚደርሻለሁ ለኔ ደረሰ አምላክ ሁሉ ለእናንተ ደርሶ ለ2012 ደሞ መልካም አመት የደስታ የሥራ የጤና የታመመ የሚድንበት የተቸገረ የሚያገኝበት አመት ይሁንላችሁ በጣም ወዳችኋለሁ ኢትዮጵያ ህዝብ ወዳለው ወዳችኋለሁ ወዳችኋለሁ በየመንገዱ ስታገኙኝ የምትስሙኝ ሻይ ጠጭ ብላችሁ የምትረዱኝን ሁሉ ወዳለሁ ወዳችኋለሁ አ ጤና ይስጥልኝ አዲስ አበባ ተከታታዮች እንዴት ሰነበታችሁ የሐዘን መረጃ አለን እንግዲህ እጅግ ምንወዳት ምናደንቃት አርቲስት አልማዝ ኃይሌ ማሚ ማለት ነው ከዚህ ዓለም በሞት ተለይታለች በበርካታ የቲያትርና ፊልም ስራዎቿ ምትታወቀው አርቲስት አልማዝ ኃይሌ ወይ ማሚ ከዚህ ዓለም በሞት እንደተለየች እንግዲህ ኢትዮጵያ ቴሌቪዥን አስታውቋል ለሳምንታት ስትረዳ ነበር ሆስፒታል ገብታ ታማ ማለት ነው ማሚ ዛሬ ግን ጠዋት ማለዳ ላይ ማረፏን ነው የተነገረው የአርቲስት አልማዝ ኃይሌ ወይ ማሚ ቀብር ነገ በመንበረ ጸቦት ቅድስት ስላሴ ቅዳሚ ማለት ነው ካቴድራል ይፈጸማል ከአንድ አመት በፊት እኔ ማግኝቻት ቃለመጠይቅ አድርጌላት ነበር የምታስተውሱ ከሆነ ይሄን ቪዲዮ እኔ በተፈጠረው ቅራሪም ጠጥቻላ ከማባከነሽ ለሚለው ማለት ነው እንግዲህ መሰናበታችሁ ከሷ ጋር የአንድ ሰዓት አካባቢ ቃለ መጠይቅ አድርገናል ነገር ግን ለትውስታ ቀንጨብ ቀንጨብ አድርገን አዘጋጅተንላችኋል ማሚ እንግዲህ ብዙ ነገር አጫውታይ ነበር በሰዓቱ በተለይ ይሄ ስራ ማጣቷ በስተርጅናዋ ስራ ማጣቷ በጣም ያስከፋት እንደነበር አጫውታኛለች በቪዲዮዎቿ ላይ እንግዲህ ማሚ ነፍስሽን አጸደገነት ያኑራት ሁሉ ግዜም እናስተውሻለን እንወድሻለን ለነበረውም ግዜና መሰግናለን ስለዚህ ነገ የቀብር ስነ ስርዓቷ ካቴድራል ቤተክርስቲያን ፍጸመው እዛ መሄድ የምትፈልጉ ሄዳችሁ መቅበር ትችላላችሁ መሰናበት ትችላላችሁ እኔ አሁን ቀጥታ ወደ ቪዲዮ ወስዳችሁ እኔ ምን ወዳለው ቆንጆ ያገር ልብስ ቆንጆ ሽቱ ቀስቲ ሽቱ ነው ወዳለው ብትሰጠኝ ደስ ይለኛል ሶፋ 300 ብር ይሸጣል የሳር ነው እንጂ ውስጡ እሷን እንደምንም ብለን ቁጥጣጥለን ገዛ ጉድ ተባለ አልማዝ አላት ሶፋ ተብሎ ደሞዙ ቀውጢ ነበር አንዴ 90 ነች ዘላለም 90 ከ25 ጡረታ ስትወጪሽ 154 ብር ተንቀባረረ ያው ትንሽ 20 አመቴ ነው ቂቅብ ይያል ነው መሰለኝ ቂቅ ወዳለው አሁን እኔ ከልጅነቴም ጀምሮ ዳኔ ማለት ነው አሁን ላይ ሳስበውኩ 8 ብር ሰጣኝ ካርድ ልቀር ቲኬት ልቀር ተደለጋርሴ በግሬ ነው እንግዲህ ታይ ቆንጆ መኪና ይዘው ይሄዳሉ እኔ እንኳን መኪና የሚገዛ በቅሎ የሚገዛ ብር ተከፍሎኛል አምኩ መስላለሁ እግዚአብሔር ይስጥ ደግሎ ነሽ አሁን ታባቱ እጅ እንዲ ሰዓት ውስጥ ይገባል እንዴ? ከተስፋዬም እንደኔ ሆነው ነው እንደኔ ሆነው መጨረሻ ላይ ጉርጓዳቸው ከተቆፈረ በኋላ ብርና ቴሌቪዥን መኪናና ቴሌቪዥን ጸጣቸው ምንድነው ያ ምን ማለት ነው? በሰራው ቁጥር ሞራሌ ይታደሳል ይታከማል መድኃኒት ያገኛል ስራ ነው ለሰራተኛ ስራው ከገንዘብ በላይ ነው ላንቺ ለኔ ኮሻፌ ቆረጥል ፌስቡክ ማለት ምንድነው ሲለኝ ጋዜጠኛ ፌስፊት ነው ቡክ መጻፍ ነው እኔ ሌላውን አላውቅም ማልኩኝ ሜካፕ ያበዛሉ መዋቢያ ነገሮች ያበዛሉ እኛ እግራችንን ታጥበን ቡክታችንን ምናምን ሽቶ ምን ይገዛል በሎም እንደዚህ ማማ አድርገን ነው ምንወዛወዘ የጫት እርሻ ውስጥ ነው ሀረር ውስጥ ያደግኩት ግን አንዲት ቀንቀን በጣፌ ላይ አድርጌ አላውቅም የደሃ ልጅም ስለሆንኩ ነው እንጂ ጥሩ ነች እንድባል አይደለም
በራይ ቲያትር 42 አመት ሳገለግል ያልሄድኩበት የፈረንጅ ሀገር ያልሄድኩበት የአረብ ሀገር ያልሄድኩበት አፍሪካ የለም። መኪና የለሽም ሲሉኝ ቀደም እንደነገርኩ ዴ አለችኝ ዛሬ የበላች ነው ጓሮ እላለሁ። ቀበቀልት ዓለም ይቀልደኞች ብትሆን ደስ ይለኝ ነበር ያመረሩብኝ ተቸገርኩ እንጂ አሁን ወደ ሀገር ሽልቴጅ ነው ሲል አው ስለ ብሔራዊ ሎተሪ 100 ሺህ ብር ደረሰሽ ብል ለኔ ለካ ማለፌ ኖራል። ቲያትር ውስጥ ተመደብኩና አለፍኩ። እንደዚህ ሆኜ ነው ወደ ኢትዮጵያ ብሔራዊ ቲያትር 1958 ታህሳስ 8 የተቀጠርኩት። አየሳቃት ቀኗን ሁሉ ያው እንደ ከጠየከኝ ነው የምታናደዘኝ። ምን ደረሰ ሶፋ ሶፋ የሳሩ አይ ቤቴ ያፈስ ነበር ዋገብቶ መስሎ ሶት ታለ ሲታይ እንትን ሳር ሳር አልተኛሁም እንጂ ሳር ላይ ተቀምጫለሁ። የጊዜው ነው መለ የጊዜው ጥሩ ነው። አንተ ልጅ ሆነህ ነገም ላንተ ዛሬ ነው ነገ ሌላ ቀን ነው አትልም። እኔ በኩል አላልኩም። ሙሉን የቀረው መስማት ከፈለጋችሁ ሊንኩን በዲስክሪፕሽን እናስቀምጣላችኋለን። እንደዚሁም መጨረሻ ላይ አታች እናደርጋለን ማለት ነው። በሁለት ክፍል ነበር ቆርጠን በዚህ መልኩ ያቀረብንላችሁ። ማሚ እንግዲህ መጨረሻ ላይ ከምንም በላይ እርጅናዋን ያባበሰባት የዚህ የሥራ ማጣቷ ሰዎች ሥራ ሊያሰሯት እንደማይፈልጉ ነበር ያጫወተችኝ። እንደዚሁም ማስተዋቂያ የሰራቻቸው በጣም ብዙ የቴሌቪዥን ማስተዋቂያዎች ሂሳብ እንዳልተከፈላትና ይሄ ነገር በጣም እንደሚያበሳጫት 42 ዓመት ሙሉ አገልግላ ለኢትዮጵያ ሕዝብ ነገር ግን ልጅ በመሆኗ ብልጥ ባለ መሆኗ በሰዓቱ በጣም ብዙ ሰው ብር እንደከለከላት ቴሌቪዥን ላይ ማስተዋቂያውን ሁሉ ሞልታ ነገር ግን በተለያዩ ምክንያቶች ሂሳብ ሳትቀበል ችግር ውስጥ ገብታ በተለያዩ ሰዎች ተረድታ ነው እንደውም ኮንዶሚኒየሙንም ያገኘችው መታስተውሱ ከሆነ። ለማንኛውም ማሚ ትኖር የነበረው ከአንድ ልጅዋና የልጅ ልጆቿ ጋር ነበረ በጀሞ ኮንዶሚኒየም። ነገ እንግዲህ በካቴድራል የቀብር ስነ ስርዓቷ ይካሄዳል። አድናቂዎቿ፣ ወዳጆቿ፣ ዘመዶቿ እዛ ተገኝታችሁ መሰናበት ትችላላችሁ። እኔ በዚሁ ልሰናበት። ሙሉን ቃለመጠይቅ በክፍል 1 እና በክፍል 2 መከታተል ትችላላችሁ። እናመሰግናለን ለምትሰጡን ኮሜንት፣ ሼር፣ ሰብስክራይብ፣ ላይክ በማድረግ የአዲስ አበባ ቤተሰብ ሁኑ። ማሚዬ ወይዘሮ አልማዝ ኃይሌ ነፍስሽን በአጸደ ገነት ያኑርልን። አሜን።